ናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። አሜን። የአምላካችን ስም የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ከሊቀ መላእክት ከቅዱስ ሚካኤል ረድኤት በረከቱን ለሁላችንም ይክፈለን ያሳድርብን። በሚኖረን ጊዜ የአምላካችንን ቃል እንማራለን። የምንማማርበት የትምህርታችን ርዕስ የሚሆነው የሰይጣን ምክር በሚል ይሆናል። የሰይጣን ምክር እስኪ በሉ፣ የሰይጣን ምክር። እንግዲህ በዚህ ቃል ለመማር ምክንያት የሆነን በነገ ዕለት በቤተክርስቲያናችን በታላቅ ድምቀት የሚከበረው የቅዱስ ሚካኤል በዓሉ ነው፣ ወይም የበዓሉ ምክንያት ነው። ሁላችሁም እንደምታውቁት አፎሚያን ወይም ቅድስት አፎሚያን ከሰይጣን ወጥመድ ከሰይጣን እጅ ያዳነበት በዓል ነው የሚከበረው እና ከዚህ ጋር ተያይዞ ነው ይህን ርዕስ ያነሳ ነው። እንግዲህ በትምህርቱ ላይ አብረን የምንመለከት ይሆናል። አምላካችን እግዚአብሔር ምስጢሩን ጥበቡን ገልጦ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሆንልን። እንግዲህ መጽሐፍ ቅዱስን ስናነብ መጽሐፍ ቅዱስ እግዚአብሔር የበጎ ነገር ሁሉ ምንጭ እንደሆነ ይናገራል። በጎ ነገሮች ሁሉ ከእግዚአብሔር የተገኙ ከእግዚአብሔር የሚገኙ እንደሆኑ ይነግሩናል መጽሐፍት። ለምሳሌ ቅዱስ ያዕቆብ በመልእክቱ ላይ በያዕቆብ መልእክት ምዕራፍ አንድ ላይ ስናነብ ማንም ሰው ጥበብ ቢጎድለው ወደ እግዚአብሔር እንዲለምን እንዲጸልይ፣ የጥበብ ባለቤት እርሱ ስለሆነ ወደ እርሱ ደጅ እንዲጠና ይናገርና በጎ ስጦታዎች ሁሉ ይላል ፍጹምን በረከት ከላይ ናቸው። ከየት ናቸው? ከላይ ናቸው። መለወጥ በእርሱ ዘንድ ከሌለበት፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ በማለት በጎ ስጦታ ፍጹም በረከት ሁሉ ከማን ዘንድ እንደሆነ ከእግዚአብሔር ዘንድ እንደሆነ ቅዱስ ያዕቆብ በደንብ አስረግጦ ሲናገር እናገኘዋለን። ስለዚህ ከእግዚአብሔር የተገኙ ነገሮች ሁሉ መልካም ነገሮች ናቸው። በኦሪት ዘፍጥረት ምዕራፍ አንድም ስንመለከት እግዚአብሔር ፍጥረት መፍጠር ከጀመረበት ጊዜ አንስቶ በእያንዳንዱ ዕለት የፈጠረውን ፍጥረት መልካም እንደሆነ ይመለከት ነበር። ምን እንደሆነ? መልካም እንደሆነ። ስለዚህ እግዚአብሔር የፈጠረው ፍጥረት ሁሉ መልካም ነው። ምንም የሚጣል ነገር የለውም። እግዚአብሔር የበጎ ነገሮች ሁሉ ምንጭ ነው። ነገር ግን ደግሞ ሁላችንም የማንክደው ክፋት ደግሞ አለ። በዚህ ምድር ላይ ክፋት አለ እና የዚህ ክፋት ምንጩ ማን ነው? እግዚአብሔር በጎን ነገር ብቻ ከፈጠረ በጎ ነገሮች ሁሉ ከእግዚአብሔር ዘንድ የሚገኙ ከሆነ ክፋት ከየት መጣ የሚለው የሁላችንም ጥያቄ ነው። እንግዲህ ክፋት ራሱን ችሎ አካል ከህልውና ያለው እኔ ነኝ ማለት የሚችል ፍጡር አይደለም። ቅዱስ ዮሐንስ አፈወርቅ ክፋት ፍጡር አይደለም፣ ክፋት የመልካም ነገር መታጣት ነው ይለናል። ስለዚህ መልካም ነገር ሳይኖር ሲቀር ምን ይነግሳል? ክፋት ይነግሳል። ስለዚህ ክፋት የሚያብበው በጎ ነገር መልካም ነገር ሳይገኝ ወይም ሳይኖር ሲቀር ነው እንጂ ክፋት ራሱን ችሎ ፍጡር አይደለም። በጎን ነገር ግን ማን ፈጥሮታል? እግዚአብሔር ፈጥሮታል። ክፋት ግን ፍጡር አይደለም። ልክ ሞት ፍጡር እንዳልሆነው ሞት ፍጡር አይደለም። ሁላችሁም እንደምታውቁት ሞት የህይወት አለመኖር ወይም የህይወት መታጣት ወይም ከህይወት መከልከል ነው ሞት ማለት እንጂ እግዚአብሔር ሞትም ምን አላደረገውም አልፈጠረውም፣ ልክ እንደ ክፋት ማለት ነው። ስለዚህ እግዚአብሔር የክፋት ፈጣሪ እንዳልሆነ ቅዱስ ዮሐንስ አፈወርቅ ይነግረናል። እንግዲህ በሰው ልጅ ህይወት ውስጥ እኛም ከጽድቅ ወደ ኃጢአት ከበጎ ነገር ወደ ክፋት እንድንሄድ ምክንያት የሚሆነን የሚገፋፋን ረቂቅ የሆነ ኃይል አለ፣ ሰይጣን የሚባል። ሰይጣን ማለት ከሳሽ ማለት ነው። ሰይጣን ፈታኝ፣ ጠላት እንደማለት ነው። ወቃሽ ነው ሰይጣን ማለት። ስለዚህ ከሰው ልጆች ጋር ጠላትነትን የመሰረተ የሰው ልጆች በቀናው መንገድ እንዳይሄዱ እንዳይጓዙ እንቅፋት የሚሆንባቸው ቀናውን መንገድ የሚያጣምም ጠላት አለ፣ ከሳሽ አለ። ሰይጣን ከሳሽ ስለመሆኑ በመጽሐፍ ቅዱስ በብዙ ቦታዎች ላይ ተጽፎ እናገኛለን። ራሱ የቃሉን ትርጉም ነው የምነግራችሁ። ሰይጣን ማለት ምን ማለት ነው? ከሳሽ ማለት ነው። እና በመጽሐፍ ቅዱስ ላይ በትንቢተ ዘካርያስ ምዕራፍ 3 ላይ ስታነቡ ሰይጣን ዘካርያስን ለመክሰስ ካህኑ ዘካርያስን ለመክሰስ በእግዚአብሔር ፊት ሲቆም ትመለከታላችሁ። ካህኑ
አዳፋ የሆነ ጥምጣም አድርጎ በእግዚአብሔር ፊት ሊቆም ባለ ጊዜ ይኸው አያከብርህም፣ በአንተ ፊት በንጹህ አምላክ ፊት አዳፋ የሆነ ጥምጣም ለብሶ ሊቀርብ ነው ሊቆም ነው ክብር የለውም ብሎ ሊከሰው ሲል ቅዱስ ሚካኤል ጥምጥሙን እንዲፈታና ሌላ ንጹህ እንዲቀይር አድርጎታል። ሰይጣን ከሳሽ ነው። በመጽሐፈ ኢዮብም ስታነቡ በምዕራፍ 1 ቁጥር 6 ላይ በእግዚአብሔር ፊት የሚማልዱ ስለ ሰው ልጆች ሁሉ የሚለምኑና የሚያመሰግኑ መላእክት ሲቆሙ ሰይጣንም ደግሞ በመካከላቸው ቆመ ይላል። በምናቸው ቆመ? በመካከላቸው ቆመ። ምን ሊሰራ ቆመ? ሊከስኗ፣ ሊያሳጣ፣ ኢዮብን በእግዚአብሔር ፊት ሊያጠለጥል ሊከሰው ቆመ። ስለዚህ ሰይጣን ከሳሽ ነው፣ ሰይጣን ጠላት ነው። እና እግዚአብሔር ታዲያ ሰይጣንን ፈጥሮታል አልፈጠረውም? ሰይጣንን ማን የፈጠረው? እግዚአብሔር ነው የፈጠረው። ታዲያ እግዚአብሔር ሰይጣንን ከፈጠረ ለግፉ ነገር፣ ለበደል፣ ለኃጢአት ምክንያት ሊሆን ነው ወይ ብሎ የሚጠይቅ ሰው ካለ እግዚአብሔር እውነት ነው ሰይጣን የተባለውን መልአክ ፈጥሯል። ነገር ግን እግዚአብሔር ሲፈጥረው መልአክና ከዚያ በኋላ ደግሞ የመላእክት አለቃ አድርጎ ነው የፈጠረው። ይህን ቅዱስ ቀለሜንጦስ ዘሮም ይናገራል። ሰይጣን ሲፈጠር መልአክና የመላእክት ምን ነበረ? አለቃ ነበር። መጽሐፍ ቅዱስ ይህንን በግልጽ ሲናገር ታገኙታላችሁ። በትንቢተ ኢሳይያስ ምዕራፍ 14 ላይ አንተ የአጥቢያ ኮከብ እንዴት ወደክ በማለት ሰይጣንን የአጥቢያ ኮከብ ብሎ ሲጠራው ታገኛላችሁ። እሱ ብቻ አይደለም፣ በትንቢተ ሕዝቅኤል ምዕራፍ 28 ላይ ስለ ሰይጣን ይናገራል። ሰይጣን የተቀባ ኪሩብ እንደነበረ፣ በመንገዱ ስህተት ሳይገኝበት በፊት ጠቢብ እንደነበረ፣ ፍጹም እንደነበረ ነቢዩ ይነግረናል ስለ ሰይጣን። ስለዚህ እግዚአብሔር ሰይጣንን አስቀድሞ ሲፈጥረው ልክ እንደ ሌሎቹ መልአክ አድርጎ ያውም ደግሞ ከሌሎቹ በክብር ከፍ ያለና ለመለኮት ለአምላክ የቀረበ ባለሟል አድርጎ ነበር የፈጠረው የነበረው። ስለዚህ እግዚአብሔር ሲፈጥር መልአክ አድርጎ የመላእክት ሁሉ አለቃ አድርጎ ሹሞ እንደፈጠረው መጽሐፍ ቅዱስ የሚናገረው። ይሁን እንጂ ምንም እግዚአብሔር መልአክ አድርጎ የመላእክት አለቃ አድርጎ ቢፈጥረውም ሰማልያል ወይም ሳጥናኤል ግን የተሰጠውን የአለቅነት ስልጣን ጠብቆ መቆየት አልቻለም። ከእግዚአብሔር ጋር በህብረት በአንድነት እሱን እያመሰገነ ከመኖር ይልቅ የአምላክ ዙፋን ናፈቀው። ኢሳይያስ እንደሚነግረን የእግዚአብሔርን ዙፋን ገንዘብ ማድረግ ፈለገ። ስለዚህ ከእግዚአብሔር ጋር ተጣልቶ ከመላእክነት ክብሩ ምን አደረገ? ወረደ። ስለዚህ ሰይጣን ወደቀ፣ ሰይጣን ተባለ፣ ከሳሽ ተባለ፣ ጠላት ተብሎ መጠራት ጀመረና የሰይጣን ውድቀት በራሱ ምርጫ ነው እንጂ እግዚአብሔር ሲፈጥረው መጀመሪያ ሰይጣን አድርጎ አልፈጠረውም። እና ለምንድን ነው እግዚአብሔር ክፋትን የፈጠረው? እሱ መልካም ከሆነ ለምን ክፉን ነገር ይፈጥራል የሚሉ አንዳንድ ሰዎች አሉ። ወይም ክፉ የሚያደርገውን ሰይጣን ለምን ፈጠረው፣ ለምን አያጠፋው የሚሉ ሰዎች አሉ። ይህ ጥያቄ ግን ለራሳችን ጠይቀን እናውቃለን? እኛ ሁሌ በጎ ነው የምናደርገው። እግዚአብሔር መልካም ከሆነ ታዲያ ለምንድን ነው እኛን የፈጠረ ክፉ የምናደርገውም? ማለት እንደዚህ ብለን አንጠይቅም። እና ሰይጣን ጋር ሲሆን ለምንድን ነው እሱን የፈጠረው የሚከራከሩ ሰዎች አሉ። እና እግዚአብሔር ሰይጣንን ከነክፋቱ እንዳልፈጠረው ሲፈጥረው መልአክ እንደሆነ ሊጋብን የተቀባ ኪሩብ እንደሆነና ከተፈጠረበት ቀን ጀምሮ በደል እስኪገኝበት ድረስ በመንገዱ ሁሉ ፍጹም እንደነበረ በመጽሐፍ ላይ ተጽፎ እናገኛለን። ስለዚህ ሰይጣን ሲፈጠር መጀመሪያ መልአክ ነበረ። በኋላ በራሱ ጥፋት ወድቆ የሰው ልጆች ሁሉ የሚያሳስት ሆነ። ዛሬም የሰው ልጅ ሲያጠፋ ለጥፋቱ መጀመሪያ ተጠያቂ ከሚያደርጋቸው አካላት መካከል አንደኛው ማን ነው? ማን ነው? ሰይጣን ነው። ይሄ ከጥንት ጀምሮ የነበረ ነው። የመጀመሪያዎቹም ሰዎች አዳምና ሔዋን አትብሉ የተባሉትን ዕፀ በለስ ከበሉ በኋላ አዳምን አትብላ ካልኩ ዕፀ በለስ በላ ወይ ሲለው ሚስት አድርገ የሰጠኝ ሔዋን ምን አደረገች? አሳታተችኝ ብሎ እግዚአብሔር አዳም እግዚአብሔርን ከሰሰ። እንግዲህ የመጀመሪያው ተከሳሽ አያችሁ እግዚአብሔር ነው፣ ሰይጣንም አይደል። ከዚያ ሔዋንን ለምን እንዲያደረግሽ ብሎ ሲጠይቃት እባብ አሳታተኝ አለች። እባብ ግን ሰይጣን ትብል አስቸጋሪ ነው በጣም። ምክንያቱም በእባብ ተወክሎ የመጣው ሰይጣን ራሱ ስለሆነ ማለት። እግዚአብሔር ሰይጣንን ለምን እንደዚህ ያደረግህ ብሎ አይጠይቀው፣ ይታወቃል የሰይጣን ዓላማ። ስለዚህ ከጥንት ጀምሮ የሰውን ልጆችን የሚያሳስተው ሰይጣን ነው የሚል እምነት አለ። እውነት ነው፣ ሰይጣን ይከሳል። ሰው የሚጠፋበትን ከጽድቅ መንገድ የሚወጣበትን ክፉ ዓላማ ይዞ ይሰራል፣ ይንቀሳቀሳል።
ሰው ልጆች እንዲከፉ ወይም ደግሞ ወደ መጥፎ ወደ ኃጢአት እንዲሄዱ ሰይጣን ድርሻ አለው። ነገር ግን ማሰብ ያለብን ሁልጊዜ አንድ ሰው ራሱ ሲያጠፋ የመጀመሪያ ተወቃሽ ማድረግ ያለበት ራሱን ነው። ምክንያቱም ሰይጣን በእኛ መውደቅ ውስጥ ድርሻው ምን ያህል ነው ካላችሁ፣ ወይም ደግሞ በእኛ መሰነካከል ኃጢአት መስራት ውስጥ የሰይጣን ድርሻ ምን ያህል ነው ብላችሁ ከጠየቃችሁ፣ ሰይጣን በእኛ መውደቅ ውስጥ ያለው ድርሻ የማማከር ነው። ምን የማድረግ ነው? መልሱ ምን የማድረግ? የማማከር ነው። ይህንን ቅዱስ ቄርሎስ ይነግረናል። ቅዱስ ቄርሎስ ዘእስክንድርያ ሰይጣን በእኛ ህይወት ውስጥ ያለው ድርሻ የማማከር ነው። ሰይጣን ማናችንንም ቢሆን አስገድዶ ክፉን ነገር እንድናደርግ የማስጨነቅ ስልጣን አልተሰጠውም። ስለዚህ ሰይጣን የክፉ ሀሳብ አማራጮችን እያመጣ ያማክረናል። አማካሪ ነው ሰይጣን ማለት አማካሪ ነው። ከዚያ በኋላ ግን ኃጢአት የምርጫ ውጤት ነው፣ የሰው ልጅ ምርጫ ውጤት ነው እንጂ ሰይጣን አስገድዶ የምታደርገው ነገር አይደለም። ለዚያ ነው ብዙ ጊዜ እኛ የምንወደው ስናጠፋ ማን አሳሳተኝ ነው ሰይጣን ምን አደረገኝ፣ ሰይጣን አሳሳተኝ የሚለውን በጣም ነው የምንወደውና፣ እንዲህ ግን አይደለም። ሰው ሲያጠፋ በተቻለው መጠን መጀመሪያ ራሱን ተወቃሽ ማድረግ ይጠበቅበታል። ሰይጣንም አሳሳተኝ ሰይጣን የሚለውን በጣም ነው የሚወደው። ምክንያቱም ሰይጣን አሳሳተኝ የሚለው ምክንያታችን ወደ እግዚአብሔር እንዳንቀርብ፣ ንስሐ እንዳንገባ፣ በክፋታችን እንዳንጸጸት ምክንያት ስለሚሆን ሰይጣን ይፈልገዋል። እኔ ነኝ አሳሳትኩ ይለናል፣ ወይም እሱ አሳሳተኝ ብለን በድፍረት እንድንናገር ያደርገናል። ሰይጣን አሳሳተኝ የሚል ሰው በጣም ብዙ ጊዜ ልቡ ላይ ጸጸት የለበትም። ወደ እግዚአብሔር ለመመለስ ሲያዝን ሲቆጭ አትመለከቱትም። ስለዚህ እኛን የሚያድነን ወደ ንስሐ የሚያቀርበን ጸጸት ያለው እኔ ነኝ ለሰይጣን በር የከፈትኩት የሚለው ነው። ሌላ ግን ማለት ያለብን ነገር አለ። ለምሳሌ ወዳጃችን ወንድማችን ቢያስቀይመን ቢያሳዝነን ግን ማለት ያለብን ሰይጣን ምን አደረገው? አሳስቶት አስቀየመኝ፣ ሰይጣን አሳስቶት እንዲህ አደረገብኝ ብለን ሰውየውን ምረ ነው ሰይጣን ላይ መፍረድ ይጠበቅብናል። እና የእኛ ግን የተገላቢጦች ነው። ሰው ሲያስቀይመን ሰይጣን ሰይጣን ይባላል እንጂ ሰው ራሱ ምንድን ነው? ሰይጣን ነው። እኛ ደግሞ ስንበድል ማን ያሳሳተን? ሰይጣን ነው ያሳሳተን። እና ሁለቱ በጣም ማድረቅ ይጠበቅብናል። እና ሰይጣን የሚወደው አጥፍተን እርሱ አሳሳተኝ ስንል ነው። የሚጠላው ደግሞ ወንድማችን ሲበድለን ሰይጣን ነው ያሳሳተው መባልን ሰይጣን በጣም ነው የሚጠላው። ስለዚህ የሚጠላውን ለማድረግ መቁረጥ ይጠበቅብናል። እና ስለ ሰይጣን በተወሰነ መንገድ የምናነሳበት ምክንያት ስለ እሱ መማር ደስ ስለሚል ምናምን አይደለም። ነገር ግን አንድ ሰው በመንፈሳዊ ሕይወቱ ሩጫ ውስጥ አንደኛው ጉዞውን ከሚያዘገይ ወይም ከሚያደናቅፍ አካላት መካከል የመጀመሪያውና ዋናው ሰይጣን ነው። ስለዚህ በዚህ ሕይወቱ ስንኖር ባላጋራችንም ማወቅ ይጠበቅብናል። ምን ማድረግ ይችላል፣ እኛ ያለን ስልጣን ምንድን ነው የሚለውን በጣም ባጭሩም ቢሆን መረዳት ይገባል። በመጽሐፍ ቅዱስ ላይ ይህን የሚያመለክቱ የተቀመጡ አንዳንድ ምሳሌዎች አሉ። ለምሳሌ ራሱ ክርስቶስ በሉቃስ ወንጌል ምዕራፍ 14 ላይ የመሰለልን ጥሩ ምሳሌ አለ። አንድ ሰው ግንብ ለማቆም ወይም ቤት ለመስራት ቢነሳ ቤት ለመስራት ከመነሳቱ በፊት መጀመሪያ ቁጭ ብሎ ኪሳራውን ያሰላል። ያለኝ ገንዘብ ምን ያህል ነው? ከጀመርኩ በኋላ መሰረቱን ጥዬ እንደገና ግድግዳውን ገንብቼ ጣሪያ ድረስ ያደርሰኛል ወይ ብሎ መጀመሪያ አቅሙን መፈተሽ ይጠበቅበታል። አንድ ንጉሥ ጠላት ቢነሳበት ሰራዊት ቢያሰልፍበት ወዲያው ፈጥኖ ወደ ውጊያ አይገባም። መጀመሪያ ሰላዮችን ይልክና በጠላት ወገን ያለውን የሰራዊት ብዛት ያስጠናል። እሱ ጋር ያለው ለምሳሌ እልፍ ከሆነ ጠላት ጋር ያለው ደግሞ ሁለት እልፍ ወይም ደግሞ 20,000 ከሆነ 10,000 ለ20,000 ግጥሚያ አይሆንም። ስለዚህ ምን ያደርጋል? መልእክተኛ ልኮ ወይም ሽማግሌ ልኮ ይቅርታ ብሎ ለራሱ ጊዜ ይገዛል ማለት ነው። እና መጀመሪያ በጠላት ወገን ያለውን አቅም መፈተሽ ምንድናቸው፣ ብዛታቸው ምን ያህል ነው የሚለውን ነገር ማወቅ ያስፈልጋል። ይሄ ወደ መንፈሳዊ ውስጥ ስናመጣው በመንፈሳዊ ዓለም ውስጥ እንቅፋት የሚሆንብን የጽድቅ ጠላት የሚሆንብን ቀናውን መንገድ የሚያጣምበት ሰይጣን ስለሆነ የእሱን አሰራሩ ማወቅ ያስፈልጋል። ቅዱስ ጳውሎስ ለዚያ ነው በሰይጣን እንዳንታለ ይላል። በማን እንዳንታለ? የእርሱን ስራ አንስተውምና ይላል። ስለዚህ ሰይጣን እንዳያታለን የሰይጣንን ስራ ማወቅ አለመሳት ያስፈልጋልና ስለሱ
የምንማርበት ትልቁ ምክንያታችን በህይወታችን ውስጥ እየተመላለሰ እየመጣ ፈተና ስለሚሆንብን ስለሚያስቸግረንም ጭምር ነው። በኦሪት ዘፍጥረት ስታነቡ የሰው ልጅ ከተፈጠረ በኋላ እንግዲህ ምዕራፍ 3 ላይ ስታነቡ ሰይጣንን በእባብ ስጋ ተሰውሮ ሲመጣና ሲፈትኖ ታገኛላችሁ። በአዲስ ኪዳንም አምላካችን ክርስቶስ ሰው ሆኖ ከመጣ በኋላ በ30 ዓመቱ በዮርዳኖስ በዮሐንስ እጅ ተጠምቆ ወደ ገዳመ ቆሮንቶስ ለጾም ሲገባ ሰይጣን መጥቶ ሲፈትኖ ትመለከታላችሁና በሰው ልጅ ታሪክ ውስጥ መጀመሪያ የመጣ መንገድ ለማበላሸት ነገር ለማበላሸት ሲሞክር እንመለከተዋለን። ለዚያ ነው ስለ ሰይጣን በጥንቃቄ ለመማር የምንሞክረው፣ ዘዴውን እንዴት አድርጎ እንደሚፈትነን በተቻለ መጠን ለማጥናት ሞክረው። ለዚያ ነው በመጽሐፍ ቅዱስም ጸሐፊዎቹ እነ ቅዱስ ጴጥሮስ አስጠንቅቀውናል ሰይጣን ለኛ እረፍት እንደሌለው። ቅዱስ ጴጥሮስ በመልእክቱ ላይ ልክ የሚውጠውን ፈልጎ እንደሚያደባ አንበሳ ሰይጣንም በዙሪያችን ምን ያደርጋል? ይዞራል። ሰይጣን አይቆምም፣ ሁል ጊዜ በስራ ላይ ነው። እኛን ለመጣል የማይፈነቅለው ድንጋይ የለም። ሰይጣን እረፍት አያውቅም። ሰይጣን ምን አያውቅም? በጣም የሚገርመን ብዙ ጊዜ እኛ አሁን ጽድቅ እንዳንሰራ ወደ እግዚአብሔር እንዳንቀርብ ምክንያቱም የሆንብን ጊዜ አለኝ የሚል ነው። አይደለ? ነው አይደለም? ከጥንት ጀምሮ ከሰባት ካት ጀምሮ በኖህ ዘመን ከነበሩ ሰዎች ጀምሮ ከእግዚአብሔር ጋር ያለያዩቸው ከነበሩ ምክንያቶች ውስጥ አንደኛው ጊዜ አለኝ የሚል ነበር። ንስሐ ግቡ ብሎ ኖህ ሲሰብክ አይ ጊዜ አለኝ ብለው መቶ ዓመቱን ጨፍሮ 20 ዓመት ምን ሊያረጉበት ንስሐ ሊገቡበት አሰቡ። ሰይጣን ግን የሚገርማችሁ እኛን ለመፈተን ጊዜ አለኝ አይልም። በዮሐንስ ራእይ ምዕራፍ 12 ቁጥር 12 ላይ ስታነቡ ጥቂት ዘመን እንዳለው አውቆ ይላል። ክርስቶስ ከመምጣቱ በፊት የሚሆነውን ሲናገር ነው። ጥቂት ዘመን እንዳለው አውቆ በቁጣ ወረደ ይላል። ምን ዘመን? ጥቂት ዘመን እንዳለው አውቆ። እኛ እኮ በጣም ጥቂት ዘመን እኮ ነው ያለን። ማለት ሰይጣን እስከ ዓለም ፍጻሜ ድረስ የመፈተን ጊዜ አለው። እኛ ግን ጊዜያችን በ70ና በ80 ዓመት የተገደበ ነው። ስለዚህ ሰይጣን ጥቂት ዘመን ያለኝ ብሎ ለመፈተን ይህን ያክል የሚቻኮል ከሆነ እኛን ለመጣል ከእግዚአብሔር ጋር ለማጣላት ይህን ያህል የሚፈጥን ከሆነ እኛ በ70ና በ80 ዓመታችን በጎ ስራ ሰርቶ ለመሄድ ዘመናችን ከእርሱ ይልቅ በጣም ትንሽ ስለሆነ መድከም ይጠበቅብናል በእውነቱ። ሰይጣን ግን እኛን ለመፈተን ወደኋላ አይልም፣ ወደኋላ አይሸሽም። ሲፈትንስ የሚፈትነው ማንን ነው? ጻድቃንን ነው ወይስ ሰይጣንን ነው የሚፈትነው? ሰይጣን ማንን ነው የሚፈትነው? አዎ ለሁለቱም ነው። ሰይጣን አይቆይ እስኪ በቁ ድረስ ልጠብቃቸው ብሎ አይታገሰንም። ሰይጣን ሲፈትን ጀማሪዎችን የሚፈትናል፣ እንደገና ፍጹም ላይ እንኳን ፍጹምነት ላይ የደረሱትን እንኳን ቢቻለው ሊያስታቸው የሚችለውን ሁሉ ያደርጋል ሰይጣን። ስለዚህ ሰይጣን ከመጀመሪያው ጀምሮ ነው የሚፈትነው። ከኛ ወገን ሰይጣን ንቆ ሳይፈትን የሚተወው ሰው የለም። ስለዚህ አንተ ሰይጣንን መናቅ የለብህም ማለት ነው። የሰማችሁን? እሱ ንቆ ይህንንስ አልፈትነውም ብሎ ካልተወን እያንዳንዱን ደግሞ የእሱን እንቅስቃሴ እኛ በደንብ ማየት በደንብ መከታተልና በአገባብ መኖር ይጠበቅብናል። ስለዚህ በተቻለ መጠን ሰይጣን ነክቶ ስለሚፈትነን እኛም በራሳችን ደግሞ ንቁ መሆን ይጠበቅብናል። ሰይጣን የሚገባበትን ቀዳዳ እየዞረ እንደሚፈልግ አንበሳ እንደሆነ ቅዱስ ጴጥሮስ ሲናገር እናገኘዋለን። መቼም ቢሆን ሰይጣን ከኛ አይርቅም። በነገራችን ላይ እሱን የሚያርቅ ስራ እስካልሰራን ድረስ በፍጹም ከኛ አይርቅም፣ ተስፋ አይቆርጥም። ለዚያ ነው አባቶቻችን ሰይጣንን በውሻ ይመስሉታል። በምን ይመስላል? ውሻ አንደኛው ጠባዩ መመላለስ፣ ቶሎ ተስፋ አይቆርጥም ውሻ። ሰይጣንም እንደዚያው ዛሬ ጥሩ ብትሆን አይ ዛሬ ጥሩ ስለሆነ በቃ ከዚህ በኋላ እሱ ምንም አይነት ውድቀት አይገኝበትም ብሎ ተስፋ ቆርጦ ጥሎ አይሄድም። ዛሬ ጥሩ ብትሆንና አላስገባ ብትለው ነገም ሌላ ቀን ነው ብሎ ይጠብቃል። ነገ ማለት ነገም እንደዚያ ብትሆን ከነጎዲያ እና ተስፋ ሳይቆርጥ የሚፋለም ባላጋራ ነው ሰይጣን። መቼም ቢሆን የማይተኛ ማለት የማይተኛ። በዚህ በማቴዎስ ወንጌል ምዕራፍ 4 ላይ ስለ ክርስቶስ ሲናገር ቅዱስ ማቴዎስ ምን ይላል? አምላካችን ክርስቶስ 40 ቀን 40 ሌሊት በገዳመ ቆሮንቶስ ከቆየ በኋላ ሰይጣን ፈተነው፣ አይደለም በሶስት አይነት መንገድ ፈተነው። ከዚያ ከኋላዬ ሂድ አንተ ሰይጣን ብሎ ከገሰጸው በኋላ ዲያብሎስም ለጊዜው ተወው ይላል። ለምን ተወው? ለመቼ?
ለጊዜው ነው። ለጊዜው እኮ በጣም ትንሽ ነው። በነገራችን ላይ እዚህ የማቴዎስ ወንጌል ምዕራፍ 4 ትንሽ አለፍ ብላችሁ ወደ 9 10ኛው ምዕራፍ ላይ ስትገቡ በልብ አይሁድ አድሮ መከራ ሲያበለው ትመለከታላችሁ። ክርስቶስም ማለት ሲሰድበው በእሱ ላይ ክፉ ነገር እንዲነሳ ሲያደርግ ትመለከታላችሁ። ስለዚህ የሰይጣን ለጊዜው መተው በጣም ትንሽ ጊዜ እንደሆነች መርሳት የለብንም እና ሁል ጊዜ ነገ ከነገ ወዲያ እንደው ይመለሱ እኔ ወደምፈልግበት መስመር ይገቡ እንደሆነ እያለ በተስፋ እኛን ለመፈተን ተዘጋጅቶ የሚጠብቅ ባላጋራ እንደሆነ መርሳት የለብንም ነው። እና ሁል ጊዜ ንቆች መሆን ይጠበቅብናል። ሰይጣን በዚህ መንገድ እንዳይጥለን ራሳችንን ማንቃት ይጠበቅብናል። እንግዲህ ሰይጣን እኛን ለመፈተን መቅረቡ የማይቀር ነው። በነገራችን ላይ ይሄ በወንጌልም ተቀምጦልናል። ሰይጣን ወደ እኛ መምጣቱን ማንኛውም ሰው ማስቀረት አይችልም። አሁን ብዙ ጊዜ ጽድቅ የሚመስለን ከፈተና ነፃ መሆን ነው፣ አለመፈተን ወይም ሰይጣን ወደ እኛ እንዳይቀርብ ማድረግ የሚመስለን ሰዎች አለ። ሰይጣን ወደ እኛ እንዳይቀርብ ማድረግ አንችልም፣ ይህን ስልጣን አልተሰጠንም። ነገር ግን ወደ እኛ የቀረበውን ሰይጣን ግን የማሳፈርና የማሸነፉን ኃይል ግን እግዚአብሔር ምን አድርጎናል? ሰጥቶናል። ስለዚህ ሰይጣን ለምን መጣ ብለህ ለምን ትበሳጫለህ? አሁን በጣም ብዙ ሰው ለምሳሌ ነው ለጸሎት ስቆም ይሄ ኢንትሩሲቭ ቶት የሚባሉት ለጸሎት ስቆም በህሊና ውስጥ የሚመላለሱ በጣም ብዙ ክፉ ክፉ ሀሳቦች አሉብኝ እና ይሄ በጣም ያስጨንቀኛል ብሎ አንዳንድ ሰው ለዚህ ክፉ ሀሳብ በጣም ከተገቢው በላይ ትኩረት በመስጠት ወደ አእምሮ መታወቁላ ወደ ህመም የሚሻገርበት ሰው አለ። እና ቤተክርስቲያን በዚህ ጉዳይ ምን ታስተምራለች ብለን ከጠየቅን ሰይጣን እኛን መፈተን ስራው ነው። ምኑ ነው? ለራሱ በራሱ የሰጠው ስራው ዲዩቲው ነው። ስለዚህ ሰይጣን ይህን ስራ ሊያቆምልህ አይችልም። ምንም ብትሆን እድሉን ይሞክራል። ሰይጣን ይመጣል ወደ አንተ። ስለዚህ የሰይጣንን መምጣት ማስቆም አይቻልም። ግን ደግሞ ከመጣ በኋላ መቃወምስ ይቻላል አይቻልም? ይቻላል አይቻልም? ይቻላል። ለዚያ ነው ሰይጣንን ተቃወሙት ይላል። ምንን ተቃወሙት? ከእናንተ ይሸሻል። አያችሁ፣ ተቃውማችሁ ነው የምታሸሹት እንጂ እንዳይመጣ ግን ማድረግ አትችሉ። እንዳይመጣ እንዳይደርስ ማድረግ አይቻልም። ይመጣል። ሰይጣን ደፋር ስለሆነ ማለት የትም ቦታ ላይ ገብቶ እኮ ሰይጣን የሚችለውን ያክል ሲሞክር ትመለከታላችሁ እኮ እድሉን አይደለ? ለምሳሌ ቤተክርስቲያን ስመ እግዚአብሔር የሚጠራበት የአምላክ ስጋና ደም ምን የሚደረግበት የሚፈተትበት የተቀደሰ ቦታ ነው። ሰይጣን እዚህ ቦታ ላይ ይረግጣል ብሎ ማሰብ በጣም ከባድ ነው። ግን የሚያዋጣው ከሆነ ገብቶ ይዞ የሚወጣው ነፍስ እንዳለ ካሰበ ሰይጣን እየተቃጠለም ቢሆን እየተጨነቀም ቢሆን ምን ያደርጋል? ይገባል። ሰይጣን ይቀርባል። ሰይጣን ይገባል። ወደ ገነት አልገባም? ሰይጣን ገብቷል አልገባም? ለገነት ለሰይጣን ገነት የሚመቸው ይመስላችኋል? ገነት እኮ የእግዚአብሔር ክብር ያለበት ቦታ እኮ ነው። ገነት እኮ አዳምና እግዚአብሔር አዳምና ሔዋን ምን የሚያደርጉበት የሚነጋገሩበት እግዚአብሔር የሚመሰገንበት የተባረከ ቦታ እኮ ነው። ገነት የቤተክርስቲያን ምሳሌ ነች። አዳምን ለመፈተን ሰይጣን ወደ ገነት ሲገባ ተመችቶት ደስ ብሎት እንዳይመስላችሁ፣ የሚቆረቁሩ እረፍት የሚያሳጡ የሚያቃጥሉ በጣም ብዙ ነገሮች ይኖሩበታል። ግን ገብቶ አዳምን የሚያስወጣው ከሆነ ቢገባ ይሻላል። ለሰይጣን ሪስክ ይወስዳል፣ በጣም ሰይጣን ይወስዳል ሪስክ። ስለዚህ ይህንን የሰይጣንን ጠባይ በደንብ አድርጎ ማወቅ ያስፈልጋል። ወደ አንተ እንዳይመጣ ማድረግ አትችልም እንለው ለዚያ እንዳይመጣ ማድረግ አይቻልም። ለዚያ ነው በመጽሐፍ መነኮሳት ላይም ጥሩ ምሳሌ ተቀምጦልናል። ሁለት ታሪኮችን ልንገራቸው። የመጀመሪያው የእንጦንስ ምሳሌ ነው። ስለ ሀሳብ የሚጨነቁ ሰዎች ካሉ ለእነዚህ ሰዎች መልስ ሲሰጥ ቅዱስ እንጦንስ ምን አለ? ለምሳሌ ከእኛ ከራሳችን በላይ የሚበሩ በጣም ብዙ አዕዋፋት አሉ። እነዚያን አዕዋፋት በሰማይ እንዳይበሩ ወይም ከራሳችን በላይ እንዳይንቀሳቀሱ መከልከል፣ ማስቆም፣ አይ መብረር አትችሉም ብለን ማገድ አንችልም። ይህ ስልጣን የለንም። ብንከስ ይህንን ክስ ተቀብሎ የሚያስፈጽምልን የትም ምንም አይነት ፍርድ ቤት የለም። ምክንያቱ መብታችን ስላልሆነ ሰማይ የወፎች ግዛት ነው። ነገር ግን አንድ ሰው በሰማይ ከሚበሩ አዕዋፋት መካከል አንዷ ወፍ መጥታ አይ ራስ ላይ ጎጆ ልስራብ ብላ እንጨት ብትሰበስብበት ይህን መቃወም ይችላል አይችልም? ይችላል። በትክክል እምቢ ማለት ይችላል። በዜና አበው ደግሞ የተቀመጠ አንድ ታሪክ አለ። አንድ ወጣኒ መነኩሴ ሰይጣን በክፉ ሐሳብ ያስጨንቋል። ወደ ሊናው ክፉን ነገር እያመጣ እያመላለሰ በጣም ያስጨንቀው ነበር እና ይህ ወጣኒ መነኩሴ ወደ አረጋዊ አባት ሄደና አባቴ ሰይጣን በክፉ ሐሳብ እያስጨነቀኝ ያለውና
እንዴት ነው ይህንን ክፉ ሐሳብ ጨርሶ እንዳይመጣ ማስቆም የምችለው? ወጣ ጨርሶ ሰይጣን ወደ ህሊና እንዳይገባ ማድረግ የምችለው እንዴት ነው ብሎ ጠየቃቸው። እና እኛ አረጋዊ አባትም ሊያስተምሩ ስለፈለጉ በምሳሌ ና ቆይ እንውጣ ብለው ይዘውት ወጡና ወደ ተራራ ከፍ አደረጉት። ወደ ተራራው ከፍ ብለው ከወጡ በኋላ በል አሁን የለበስከውን መጎናጸፊያን ፍታ፣ አውልቅ አሉት ከላይ የለበስከውን። ከዛ የመጎናጸፊያውን አወለቀ። ካወለቀ በኋላ አሁን ንፋስ እንዳይመጣ ደረትህን በእጆች ተከላከል አሉት። ከዚያ ቢሞክር ይቻላል አይቻልም፣ ነፋሱን ማስቆም አይችልም። ምን አሉት? ሰይጣን ወደ አንተ የክፉ ሐሳብ አማራጮችን እንዳያመጣ ማድረግ አትችልም፣ ነገር ግን ደግሞ ይዞ የመጣውን ግን አለመቀበል የማድርሻ ነው የሰው ድርሻ ነውና ወደ አምስት ደረጃዎች አሉት። በነገራችን ላይ ይህንን የጥንት አባቶቻችን የሚያስተምሩት ነው። ሰይጣን ወደ እኛ ሊፈትነን ሲመጣ መጀመሪያ ልክ ክርስቶስ እንደሚያደርገው እኮ ነው። አምላካችን ክርስቶስ አሁን ዝም ብሎ አይደለም አረ የሚያድርብን፣ ከደጅ ቆሜ ምን አደርጋለሁ አንኳኳለሁ። ደጅ ይጠናል አይጠናም? ይጠናል። ስንፈልግ ነው እኮ መቅደሱ የሚያደርገን። ስለዚህ ከደጅ ቆሜ አንኳኳለሁ እንዳለ ክርስቶስ፣ ሰይጣንም መጀመሪያ ወደ እኛ መጥቶ የህሊናችንን በር ያንኳኳል። ይሄን ይዤ መጥቻለሁ እንዴት ነው ትገዛለህ ወይስ አትገዛም ይልሃል። ይህንን ክፉ ሐሳብ ይዤ መጥቻለሁ ትቀበላለህ ወይስ አትቀበልም ብሎ ይጠይቅሃል። ሰውነትህን መቅደስነቱን የምታከብር ከሆነ ያንን ሰይጣን ያመጣውን ቆሻሻ ሐሳብ ምን አታደርገው አትቀበለውም። ብዙ ጊዜ ሰው ግን ይሄን አያስበውም። በጣም ይገርማል። እስኪ በራሳችሁ ተመልከቱት። ለምሳሌ እናንተ ቤታችሁ በተቻለ መጠን ንጹህ እንዲሆን ትፈልጋላችሁ አትፈልጉም? እንፈልጋለን። ብዙዎቻችን ቤታችንን አጽድተን ወልውለን ንጹህ አድርገን ካስቀመጥነው በኋላ ቆሻሻ የጫነ ትልቅ መኪና መጥቶ እንደው ምዘረግፍበት ቦታ ጥቼው ነው እና ለዛሬ አንተ ጋር ይደረ የቆሻሻ በርን ክፈትልኝ ብለህ ታስገባዋለህ? ኧረ መደፋፈር ነው አልምትለው። ያበሳጫል፣ ያናዳል። ይሄ መኖሪያ አይደለም ወይ? ምኑ ነው ቆሻሻ ማጠራቀሚያ የሚመስለው? እንዴት እንዲህ ትለኛለህ ብለን በጣም እንበሳጫለን። ለምን? ንጹህ የሆነ ማደሪያ፣ ንጹህ የሆነ ቤት ምን ስለሚያደርገን ስለሚገባን። እግዚአብሔር ከኛ የተሻለ ንጹህ ቤት ያስፈልገዋል አያስፈልገውም? እና ሰይጣን አምጥቶ ቆሻሻውን ልድፋብህ ሲለን ለምንድን ነው እሺ ብለን የምንቀበለው? በጣም እኮ የሚያሳዝን ነገር። ስለዚህ ሰይጣን ያንን ነፍስና ስጋችንን የሚያቆሽሽ ሐሳብ ወደ እኛ ይዞ ይመጣና ያንኳኳል። በእጅ ጠና የህሊናችንን በር ያንኳኳል። ከዚያ በኋላስ ትኩረት ከሰጠ ነው ትልቁ የሰይጣንን ፈተና ማራቂያ በነገራችን ላይ ኢግኖር ማድረግ ነው፣ መተው፣ መርሳት ነው። እሱን ነግራችኋለሁ። ግን ትኩረት ከሰጠ ነው እና ማሰላሰል ማሰብ የምንጀምር ከሆነ አሁን ከሰይጣን ጋር እንደ መነጋገር ነው። ታስታውሳላችሁ፣ በእባብ ስጋ ተሰውሮ የመጣው ሰይጣን ሔዋንን ድል የነሳት ከእርሱ ጋር ምን ስለጀመረች ነው? ጨዋታ ስለጀመረች ነው፣ መመለስ ስለጀመረች ነው። በጣም የሚገርም እኮ ነው። ሔዋን ምን ማድረግ ነበረባት? ይህን ሁላችሁም ታውቃላችሁ። ወደ አዳም በእባብ ስጋ ተሰውሮ ሲሄድ አዳም አልተቀበለው፣ እንዲህ አይነት ሰላምታ ከየት መጣ ብሎ ዝቅ አድርጎ አስደነገጠው። ከዚያ ወደ ሔዋን ሄደና ሔዋን ሆይ የሰማይና የምድር ንግሥት ሔዋን ሆይ ሰላምታ ላንቺ ይገባሻል ሲላት ደስ አላት ሔዋን። ከዚያ በኋላ ሰይጣን ምን ብሎ ጠየቃት? በውኑ እግዚአብሔር በገነት ስትኖሩ ምን አላችሁ? ምን አዘዛችሁ? አትብሉ ብሎ ያላችሁ ነገር አለ ወይ ብሎ ጠየቃት እንዳላዋቂ ሆነ። ከዚያ ሔዋን ይህንን ጥያቄ ማስቆም የምትችልበት መልስ ነበረ። እንግዲህ እንደ ሔዋን አድርገን ካሰብነው ሔዋን እየጠየቃት ያለው እባብ ነው ይመስላታል። ነው አይደለም? ሰይጣን ነው ብላ አላሰበችም። እሺ እባብ ነው ይመስላል። እባብ መጥቶ በገነት ስትኖሩ እግዚአብሔር ምን አላችሁ? ምን ፈቀደላችሁ? ምን ከለከላችሁ? ምንድን ነው ብትበሉት ብሎ ሲጠይቃት ለሔዋን መልስ ከመስጠትና ከማብራራት ይልቅ ጥያቄ መጠየቅ ነበረባት። ጥያቄ ምን መሰላችሁ? እባቡ አሁን አዳምና ሔዋን በገነት ሲኖሩ ምን ይብሉ ምን አይብሉ ቢያውቅ የሚጠቀመው ነገር አለ? የለም። ምንም አይጠቀምም። ምን ይመለከተዋል? ስለዚህ ሔዋን እባቡ መጥቶ በገነት ስትኖሩ እግዚአብሔር ምን ከለከላችሁ ምን ፈቀደላችሁ ብሎ ሲጠይቃት አይመለከትም ብላ ብትመልስለት ኖሮ ፈተናው እዚያ ላይ ምን ያደርግ ነበር? ያበቃ ነበረ። እና ለብዙ ፈተናዎች በነገራችን ላይ አንደኛው መፍትሄ እሱ ነው። ሰይጣን
ወደ ህይወታችን የሚገባው ያው ብዙ ጊዜ በሰዎች ነው አይደል? ነው አይደለም? ሰይጣን ያለ ሰው አይመጣም ይባላል። ብዙ ጊዜ በሰው መልኩል ይመጣል፣ ይፈትናል ሰይጣን። ወደ ህይወታችን ግን የሚገባው በጣም በእርግጠኝነት መናገር የሚቻለው የማይመለከታቸውን ነገር በሚጠይቁ ሰዎች ነው። የሰማችሁን? ለምሳሌ አንዳንድ ሰው ይመጣና እስኪ ትዳር እንዴት ነው እስኪ ምን አዲስ ነገር አለ? እንዴት ነው ትዳር ይላል። ይህ ሰውዬ ባለቤትህ ጋር መጋጨት ምናምን ማወቁ ለሱ የሚጨምርለት ነገር አለ? የሚቀንሰውስ አለ? የለም። ስለዚህ የማይመለከተውን ጥያቄ እየጠየቀ ካለ ማሰብ አለ። በማን ሊመጣ ነው? ሊገባ ነው፣ ክራክ ሊያደርግ ነው ማለት። ወደ ትዳር ገብቶ በጣም ብዙ ነገሮች ሊያበላሽ እየተጠቀመበት ነው ያንን ሰው። ስለዚህ እንደዚህ በጣም በጣም ምርዝ አድርጎ ቅዱስ ጴጥሮስ በሰው ነገር የሚገቡ የሚላቸው ሰዎች አሉ። በሰው ነገር በማይመለከታቸው ቢነገራቸው መፍትሄ በማያመጡበት ጉዳይ የወሬ ሱስ ስላለባቸው ብቻ ካልነገራችሁ ሞቼ ይገኛሉ የሚሉ ሰዎች አሉ። የሉ እኔ ጓደኛ አይደለሁ እኔ ለምድር ማት ነገር የሚሉ ሰዎች እኮ አሉ። ጓደኛ ስለሆንክ ንገረኝ ብሎ በጣም የሚያስጨንቃችሁ ሰው ካለ ይህ ሰው ምናችሁ አይደለም። ጓደኝነት ማለት አይ ግድ የለም ለምን ይጨናነቃል አይደለ? መንገር በሚፈልግበት ጊዜ ይንገረኝ ብሎ ያንን ሰው መተውም ጭምር ነው እንጂ ካልነገርከኝ ብሎ ማስጨነቅ አለ። ይሄ ከዚህ ሰው ጀርባ የሆነ ስራ ለመስራት የተዘጋጀ ሰይጣንም እያደባ እንደሆነ ማሳያ ምልክት ነው። እና ብዙ ጊዜ ትዳር የሚበላሸው ብዙ ጊዜ ሌሎች ህይወቶች የሚበላሹት የማይመለከታቸውን ጥያቄ በሚጠይቁ ሰዎች በኩል ሰይጣን ሲገባ ነው። ስለዚህ ሔዋን እንደዛ ማድረግ ትችል ነበር። ሔዋን ግን ያንን አላደረገችም። የጠየቃትን ጥያቄ ወዲያው ነው የተቀበለችው። ስለዚህ ከሰይጣን ጋር ንግግር ማድረግ ወይም ይሄ ሐሳብ እንዴት ነው እያሉ ሐሳቡን ኮንተምፕሌት ማድረግ ማሰብ፣ ደግሞ ደጋግሞ ማመላለስ ከሰይጣን ጋር ለመውደቅ ወይም ደግሞ ሰይጣን ባመጣው ፈተና ለመውደቅ የመጀመሪያው እርምጃ። ከዚያ ቀጥሎ መስማማት እናስበውና እናመላለሰውና ግድ የለም ብቀበለውም እኮ ያን ያክል የሚጎዳ አይደለም ብለን ወደ መቀበል ወደ መስማማት እንመጣለን። ወደ መስማማት ከመጣን በኋላ ወደ ተግባር ደግሞ ለመለወጥ በጣም ቀላል ነው የሚሆነው። መጨረሻ ላይ ሰይጣን ያን ያደረግነውን ኃጢአት ልምድ ያደርግብናል። ምን ያደርግብናል? በቃ ልምድ ከሆነ በኋላ በጣም አስቸጋሪ ነው። አባቶቻችን ከሰይጣን ይልቅ ምንን ፍራ? ልማድን ፍራ ይላሉ። በጠበልም አይለቅ በጣም ከባድ ነው ማለት። ስለዚህ ሰይጣንን መዋጋት የሚፈልግ ሰው ካለ መታገል ያለበት ገና ከምንጩ ነው፣ ከመጀመሪያው ወደ ሐሳብ ገና ክፉን ነገር ሲያመጣ አልቀበልም ብሎ በመቃወም ነው ሰይጣንን መዋጋት የሚያስፈልገው። አንዳንድ ሰው እንደዚህ እያደረግኩ ነውና ምን መፍትሄ አላት ቤተክርስቲያን ምን ትመክሩኝ ያላችሁ ብሎ የሚጠይቅ ሰው አለ። ስለ ተግባር ኃጢአት ማለት ነው። የተግባርን ኃጢአት ማቆም የምንፈልግ ከሆነ መዋጋት ያለብን ከምንድን ነው? ከህሊና ነው። ሰይጣን ቀስ እያለ አሳድጎ ወደ ተግባር የሚወልደው እና እንዲህ አድርግ ቢባል እዚህ ላይ ስራ ካልተሰራ በጣም አስቸጋሪ ነው የሚሆነው። እንደው ቤታችሁ ለምሳሌ እናንተ ማታ ላይ የከፈታችሁትን ቧንቧ ረስታችሁት ውሃ ቢመጣና ቤቱ በጣም በውሃ መጥለቅለቅ ቢጀምር ወዲያው ከእንቅልፋችሁ እንደተነሳችሁ ምንድን ነው የምታደርጉት? ቤታችሁ ውስጥ የሞላውን ውሃ ነው የምትዝጉት ወይስ ቧንቧውን ነው የምትዘጉት? ቧንቧውን ሳትዘጉት ውሃውን ዝም ብላችሁ ብትዝቁትስ? ያው ነው እናንተ ታወጣላችሁ፣ እሱ ምን ያደርጋል? ይሞላል። እናንተ ታወጣላችሁ፣ እሱ እየሞላ ይሄዳል። ከሰይጣን ጋር ያለው ውጊያ እንደዛ መሆን አለበት። ማተኮር ያለብህ ምንጩ ላይ ነው ማተኮር ያለብህ። አንዳንድ ሰው የተነሳበትን ጦር ትቶ ካልተነሳበት ጋር የሚዋጋ ሰው አለ። ይሄ በመጽሐፈ ነገሥት ተቀምጦልናል። የተነሳብህን ጦር ትተህ ወይም ጾር ትተህ ካልተነሳብህ ጋር አትዋጋ ይላሉ አባቶቻችን። ምን ማለት ነው? ኃይለኛ የቅናት መንፈስ ያለበት ሰው ለምሳሌ ይመጣና አባቴው እኔ በጣም እንቅልፍ አስቸግሮኛል፣ በቃ የእንቅልፍ መንፈስ እየፈተነኝ ነው የሚል ሰው አለ። ከእንቅልፍና ከቅናት የትኛው ይበልጣል? ቅናት ጠፍቶን ልብተኛ ይሻላል እኮ በእውነቱ። እና አንዳንድ ሰው ያልተነሳበትን ጦር ነው የሚቀሰቅሰው የተነሳበትን እየተንከባከበ ማለት ነው። እና በተቻለ መጠን ምክንያቱን ማወቅ ያስፈልጋል። እዚያ ምክንያቱ ጋር ሄዶ መዝጋት፣ ቶሎ ብሎ ማጥፋት ያስፈልጋል ነው። እና እንዲህ አይነት የክፉ ሀሳብ የሚያስጨንቀን የሚያሳስበን ሰዎች ካለን የመጀመሪያው መፍትሄ መተው ነው፣ ወይም ኢግኖር ማድረግ ነው፣ እንዳላዩ መሆን። መጀመሪያ ሰይጣን ያንን ክፉ ሀሳብ ይዞ መጥቶ የህሊናችንን በር ሲያንኳኳ እንዳልሰማ መሆን ማለት ልክ አሁን እግዚአብሔር ላይ እንደምናደርግበት ብዙ ጊዜ ደጅ እየጠና አይደል በራችን ላይ ቆሞ የልባችን በር ላይ ቆሞ እኮ ማንኳኳት ከጀመረ ዓመታት አልፈዋል። እስካሁን ድረስ ግን እኛ ምን እንዳላልን እንዳልሰማን ዝም ብለናል።
አልከፈትንለትም እስካሁን። ስለዚህ ይሄንን ታውት ለዚህ አምላክ ከፈቱለት። ምክንያቱም ወደ ልባችን ቢገባ ብዙ ነገር አለ። ሰማይ ነው የሚያደርገው ልባችን። ስለዚህ ክርስቶስን አስገቡትና ከደጅ ግን የሚያንኳኳው ሰይጣንን ግን ጆሮ ዳባ ለመስማት ያስፈልጋል። አለ መስማት መተው። እንዲህ ሲሆን ደግሞ ሰይጣን እንዴት እንደሚበሳጭ። ምክንያቱም ሰይጣን ጋር ያለው ትህትና አይደለም፣ በነገራችን ሰይጣን ጋር ያለው ፍቅር አይደለም፣ ሰይጣን ጋር ያለው ትዕቢት ነው፣ ሰይጣን ጋር ያለው ኢጎ ነው። አንድ ሰው ለምሳሌ የሆነ ነገር እየተናገረ እንዳልሰማ ወይም እዚያ ቦታ ላይ ጭራሽ እንደሌለ ብታደርጉት ይናደዳል አይናደድም? በጣም ነው የሚበሳጭ። ይቆጣል፣ በጣም ይናደዳል። ሰይጣን ደግሞ ከዚያ የበለጠ ነው የሚናደደው። ምክንያቱም እሱ የትዕቢት አባት ስለሆነ ሰይጣን መጥቶ እኛን ሊያሰናክለን ሊጥለን እየሞከረ ክፉ ሐሳብ እያመጣ ግን እንዳላመጣ አድርገን ስንረሳውና ስንቶ በጣም የሚበሳጭ እርር ቁምጥር ነው የሚለው። እንዲህ ማድረግ ያስፈልጋል ሰይጣን። ሌላው ግን ደግሞ ሌላው ማሰብ ያለብን ነገር ከእንዲህ አይነት ክፉ ሐሳብ ደግሞ ለመጠበቅ ከፈለግን ማለት ሰይጣንን ላለማስገባት ሁለተኛው ሜካኒዝም መዝሙር መዘመር ወይም ደግሞ ቃለ እግዚአብሔርን በልባችን ማሰላሰል ወይም አጭር ጸሎት መጸለይ። የጌታ ጸሎት የምትባል ጸሎት አለች አይደል? አጭር ጸሎት መጸለይ። ያ ጸሎት በህሊናችን ሰይጣን ሊያስገባ ካሰባቸው ክፉ ሐሳቦች እንድንከለከል ወይም ደግሞ እንዳይገቡ እኛም እንዳናሰላሰላቸው ቦታ ያሳጣቸዋል። ስለዚህ ጸሎት ያስፈልጋል። ሁሉ ጊዜ ሰይጣን ወለኛ እኛን ለመፈተን ሲመጣ እየጸለይን ልንጠብቀው ያስፈልጋል። ቅዱስ ዮሐንስ አፈወርቅ ይህንን ሰይጣንን በሌባ ይመስለውና ያስረዳናል። ለምሳሌ ሌባ ወደ ቤታችሁ ሲገባ፣ ወደ ቤታችሁ ለመስረቅ ሲመጣ እቤት ውስጥ የሆነ አይነት የሰዎች ጨዋታ ወይም ደግሞ ጫጫታ ድምፅ ነገር ከሰማ ሌባው ይፈራል። አይፈራም? ለመግባት ይፈራል። በጣም ሰው አለ ውስጥ። ስለዚህ ብገባ ምን ያደርጉኛል ይይዙኛል ብሎ ስለሚያስብ ወደ መጣበት ይመለሳል። ሰይጣንም እንደዚሁ ነው። ጸሎትን በጣም ነው የሚጠላው። ስለዚህ ወደ ህሊና ክፉ የሆነ ሐሳብ ይዞ ሲመጣ የህሊናን ደጅ ሲያንኳኳ አንተ ከእግዚአብሔር ጋር እየተነጋገርክ ከሆነ ያን ድምፅ ሲሰማ ሰይጣን ይፈራል በጣም። ስለዚህ ይዞ ሊገባ ይችላል፣ ተመልሶ ነው የሚሄደው። እና ጸሎት በጣም ወሳኙ ነገር እንደሆነ መርሳት የለብንም። ሌላው ራስን በዚህ ተወቃሽ አለማድረግ ነው። ቅድም እንደነገርኳችሁ እግዚአብሔር የሚጠይቀን ተስማምተን የተቀበልናቸውን ክፉ ሐሳቦችን እነሱን በተመለከተ ይጠይቀናል እንጂ ወደ ህሊናችን አንድ ነገር ስለመጣ ብቻ እግዚአብሔር ምን ያደርገን? በዚህ አይቀጣን ወይም ደግሞ ጥፋተኛ ያደርገንም እግዚአብሔር። በዜና አበው በነገራችን ላይ በጣም ብዙ ጥምሳን ነበሩ፣ ሰይጣን ክፉ ሐሳብ ወደ ህሊናቸው እያመጣ ሊረብሻቸው የሚሞክር እየሰማችሁ፣ በጣም የሚያታግላቸው የነበረ ብዙ አባቶች ነበሩ። እና ያ ነገር ስለመጣ ግን በደለኞች ናቸው አይባልም። እንደዚያ እስካልተቀበሉት እስካልተመኙት እስካልተስማሙ ድረስ በደለኛ ተብሎ የሚያስቀጣቸው ወይም የሚያስወቅሳቸው እንዳልሆነ ማወቅ ያስፈልጋል። ሌላው ግን በጣም በተደጋጋሚ እንዲህ አይነት ሐሳብ ወደ እኔ ነው የሚመጣበት ሰው ካለ ይህ ሰው ለንስሐ አባቱ አግኝቶ መንገር አለበት። ለምን መሰላችሁ? ሰይጣን ቀስ እያደረገ ያን ክፉ ሐሳብ ሊያለማምደው እቅር ስላለው ለሰዎች ካልነገረ ይህ ሰው አፍሮ በራሱ ነው የሚይዘው። ስለዚህ ቀስ እያለ ሰይጣን ጭንቅላት ውስጥ ወይም ህሊና ውስጥ ዋሻ ነው የሚሰራበት። መጀመሪያ እንደተሰቀቀው ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን ሲሆን አይሰቀቅም። ቀስ እያለ ያን ክፉ ሐሳብ መለማመድ፣ ከዚያ ቢሆንስ ቢደረግስ ምን ይጎዳል ወደ ማለት ይመጣል። ስለዚህ እንዲህ እንዳያደርግ ሰይጣን የሰይጣንን ዋሻ ለመስበር ለማጥፋት ንስሐ አባትን አግኝቶ አባቴ ዛሬ ጸሎት ሳደርግ ሰይጣን እንዲህ አይነት ክፉ ሐሳብ አምጥቶብኝ ነበረ፣ ወደ ህሊናዬ እንዲህ አይነት ክፉ ሐሳብ ሲመላለስ ነበር፣ እኔ አልወደድኩትም አልተቀበልኩትም፣ ግን እንዲህ አይነት ሐሳብ በህሊናዬ ቶሎ እየመጣብኝ ነበር ብሎ ለንስሐ አባት መንገር ያስፈልጋል። መንገራችን ብቻ ዋጋ አለው። ምክንያቱም ነገር ሌላ ክፉ ሐሳብ ሲያመጣ ሄደን እንደምንናገር ስለሚያውቅ ሰይጣን ይሄ በቃ እንደው አይገባውም ብሎ ይተወናል። እየሰማችሁ? ስለዚህ ይሄን ለንስሐ አባት አብዴት ማድረግ ያስፈልጋል። ነው እንዲህ ሆኛለሁ፣ ሰይጣን እንዲህ እየፈተነኝ ነው ብሎ በሐሳብ በህሊናችን ውስጥም የሚያመላልሰውን ነገር ለንስሐ አባቶቻችን ቀረብ ብሎ ማስረዳት መንገር ያስፈልጋል። እንግዲህ ሰይጣን ሰዎችን የሚፈትንበት መንገድ አለ፣ ብዙ መንገድ አለ። እንግዲህ እንደምታውቁት በጣም የሚገርመው እግዚአብሔር ቅዱሳን መላእክት ለእኛ እንዲጠብቁን ጠባቂ አድርጎ ሰጥቶናል። ስለዚህ መላእክት ይጠብቁናል አይጠብቁንም? ይጠብቁናል። ለምሳሌ ቅዱስ ሚካኤል የያዕቆብና የዘሩ ጠባቂ ነው፣ የእኛም ጠባቂ ነው ቅዱስ ሚካኤል።
እንደገና ደግሞ አንድ ሰው ሲጠመቅ እግዚአብሔር ከዕለተ ጥምቀቱ ጀምሮ እንዲጠብቁት ሁለት መላእክት እንደሚመደብለት በመጽሐፈ ሄኖክ ላይ ተቀምጦልናል። አንዱ በቀን አንደኛው በምን በማታ። እነዚህ መላእክት በደጅ ሆነው የእግዚአብሔር መቅደስ የተባለውን የሰውን ሰውነት ይጠብቃሉ እንጂ ወደ ሰው ሰውነት ግን ገብተው አያድሩም። ያድራሉ አያድሩም። ለምንድን ነው ከተባለ የሰው ሰውነት መቅደስ ሆኖ የተሰራው ለማን ማደሪያ ብቻ ነው? ለእግዚአብሔር ማደሪያ ስለሆነ። ሰይጣን ግን ትዕቢተኛ ስለሆነ፣ ሰይጣን ተቃዋሚ ተገዳዳሪ መሆን ስለሚፈልግ ለእግዚአብሔር ማደሪያነት በተሰራ በሰው መቅደስ ውስጥ ምን ልበልበት ይላል? ልደርበት ይላል፣ ልደርበት ይላል። ስለዚህ ሰይጣን በብዙ መንገድ ይፈትናል። ሰይጣን በሰው አድሮ በሰው ተመስሎ መጥቶ ይፈትነናል። እሱ ራሱ ሰው ተመስሎ መጥቶ ይፈትናል። ይሄ እንግዲህ ለተቀመጠው ነው። በማቴዎስ ወንጌል ምዕራፍ 4 ላይ አምላካችን ክርስቶስም የፈተነው በሰው ተመስሎ በመቅረብ አይደል? በራበው ሰው አምሳል፣ ባመመ በጠመጠመ ሰው አምሳል ተመስሎ ነበር ሰይጣን ክርስቶስን ለመፈተን የሞከረው የነበረው። ሁለተኛ ደግሞ በሰዎች አድሮ ደግሞ ይመጣል። በሰዎች አድሮ ለሰይጣን አሰራር ምቹ በሆነ ልብ ባላቸው በተዘጋጁ ክፋትን ብቻ በመረጡ ሰዎች ደግሞ ሰይጣን እያደረ ስራውን ይሰራል፣ ስራውን ይሰራል። በሰዎች ማደር የሁለተኛው። ሶስተኛው ግን አንዳንድ ጊዜ እርሱ ራሱ ደግሞ በእኛ ውስጥ ሊያድርብን ይችላል። እየሰማችሁ ነው? አንድ ሰው ግን ሰይጣን ሲያድርበት ኃጢአተኛ ነው፣ በደለኛ ነው ማለት ነው? እንዲህ ብቻ አድርገን ምንፈርድ በጣም ብዙ ሰዎች እንኖራለን። አንድ ሰው ክፉ መንፈስ በእሱ ውስጥ ስላደረበት ይህ ሰው ኃጢአተኛ ነው ማለት አይደለም። ኃጢአተኛ ሊሆን ይችላል። ሰይጣን በእርሱ ውስጥ ያደረው ለእርሱ የሚመች የሆነ አንዳች ነገር አግኝቶበት ሊሆን ይችላል። ይህ ሰው ለሰይጣን ፈቃድ የሚያድር ከሆነ ሰይጣን ደግሞ በእሱ ምን ያደርግበታል? ያድርበታል። ይሄ ግን አንደኛው ምክንያት ነው። አንዳንዴ ግን ሰይጣን በጣም ጥሩ ስራ እየሰራ በጣም እየታገልንም ደግሞ ሊያድርብን ይችላል። ተስፋ ለማስቆረጥ ለማድከም፣ ምን አድርጌ ነው እንድንል፣ ተስፋ እንድንቆርጥ፣ ከእግዚአብሔር ጋር እንድንጣላ፣ በጎ ስራ እየሰራ ለመቆም እየታገልን እንኳን ሰይጣን ሊያድርብን ይችላል። ይሄ በዜና ቡሪ ተቀምጧል እኮ። በጣም ታላላቅ በሆኑ ብዙ ገርል ባላቸው አባቶች እኮ አድሯል ሰይጣን እያስፈራራ። በአንዲት ሴት ነበረች ይባላል እና አንድ የበቃ ባህታዊ በዚህ ሴት ላይ ሰይጣን በቃ ልክ እንደ ንብ ቀፉ፣ ንቦች በቀፉ ውስጥ እንደሚሰፍሩ በዚህ ሴት ላይ ሰፍረውባት አጋንንት ሲወጡ ሲገቡባት ይመለከታል እና በጣም ያዝናል። እንደው ሰው ደካማ ነው እና እንዴት በዚች ሴት ላይ ሁሉ አጋንንት እንዲጫወቱባታል ብሎ ሊያስወጣቸው ሲል በዚያ ሴት የነበሩት አጋንንት እንዳታስወጣን አሉት። ምን እንዳታረገ? እንዳታስወጣን፣ ከእሷ ካስወጣን ወደ አንተ ነው የምንገባው አሉ እና ወደ አንተ ነው የምንገባው ሲሉት፣ እንዴ ኑ ግቡ አላቸው። የሰማችሁ ነው፣ ለእኛ ከባድ ነው። ኑ ግቡ ብሎ በእጁ ነው የተቀበላቸው። ከዚያ ወደ እርሱ ገቡና 7 ዓመት ደዌ ሆነው እንዳይንቀሳቀስ እንዳይላወስ አድርገው ይዘው አስቀመጡት። 7 ዓመት አልጋ ላይ ተኛ። 7 ዓመት መንቀሳቀስ መላው እስኪያቅተው ድረስ ማለት። ከዚያ በኋላ 7ቱን ዓመት ግን ጾሙን ጠንክሮ መጾም ጀመረ። በህመሙ እግዚአብሔርን አንድን ቀን ቢሆን አማሮት አያውቅም። ለምን እንዲያደረግከኝ ብሎ ወደ እግዚአብሔር አጉረምርሞ አያውቅም። ሁሌ አመስጋኝ እና በ7ኛው ዓመት ግን ሰለቻቸው። በእርሱ ያደሩት አጋንንት አይሆንማ፣ አልተመች ተመችቷቸው አይደለም እኮ የገቡት። ተስፋ ለማስቆረጥ ከአምላኩ ጋር ለማጣላት ነበር፣ ለማስፈራራት ነበር። ግን አልፈራላቸውም፣ ተስፋ አልቆረጠላቸውም። እግዚአብሔርን ስለ ደዌው ምን ያደርጋል? ያመሰግነዋል ዕለት በዕለት። እና እነዚህ አጋንንት መጨረሻ ላይ እንዴ ይህን 7 ዓመት ሙሉ ሰውነትህን በደዌ ቀስፈን ስንይዝህ ስናስጨንቅህ አንድም ቀን ፈጣሪን አማራ አታውቅም፣ ምን አድርጌ ነው ብለህ አታውቅም። እና ለምንድን ነው እግዚአብሔርን አስወጣልኝ ብለህ ወደ እግዚአብሔር ለምን አልለመንክም? አርቅልኝ እነዚህን አጋንንት ለምን አላልክም ሲሉት፣ እንዴ ምን ጎዳችሁኝ ብዬ ነው ደግሞ አርቅልኝ ምላችሁ? ይኸው እናንተ ስለመጣችሁ ጾሜ ጥሩ ሆነ፣ ጸሎቴ ጥሩ ሆነ፣ እግዚአብሔር በጸጋ ላይ ጸጋ እየጨመረልኝ ነው እና ጠቀማችሁኝ እንጂ መቼ ጎዳችሁኝ ሲላቸው፣ እነዚያ በእሱ ያደሩት አጋንንት እየጮሁ ከሰውነቱ ወጥተዋል። ስለዚህ አንድ ሰው ክፉ መንፈስ ስላደረበት ብቻ ኃጢአተኛ ይባላል? ይባላል አይባልም? አዎ ስላደረበት ብቻ ኃጢአተኛ ይባልም ነው። እና አንዳንድ ጊዜ ተስፋ ሊያስቆረጠን ሲሞክር ሰይጣን በእኛ ውስጥ እስከ ማደር ድረስ ሊደፍር እንደሚችል ማወቅ ያስፈልጋል። የሚገርማችሁ ነገር ግን እነዚህ ሰዎች ወደ ልባቸው ሲመለሱ
ለጸሎት ለጾም ለንስሐ ስጋው ደግሞ ለመቀበል የሚፋጠኑ እንደገና ደግሞ ሲሰውራቸው ወደ እርሱ ሲያመጣቸው ደግሞ ብዙ ጥፋት የሚያደርሱ ሰዎች በእግዚአብሔር ዘንድ እንኳን ጥፋታቸው የሚቆጠር አይደለም። የሚያደርጉትን አያውቁምና ምን በላቸው ይቅር በላቸው የሚለው ጸሎት አለ አይደል? ለእንደዚህ አይነት ሰዎች እኮ ነው የሚሰራው። አንደኛው እነዚህ ሰዎች በራሳቸው ሕሊና መፍረድ መወሰን በሚችሉበት ጊዜ የሚሰሩትን ስራ እግዚአብሔር ይቆጥርላቸዋል። ነገር ግን ደግሞ ሰይጣን ህሊናቸውን በሚቆጣጠርበትና እንደ እብድ በሚያደርጋቸው ጊዜ ግን ያ ስራ ምን አይደረግም? አይቆጠርባቸው። እንደውም ስለዚህ ትግላቸው እግዚአብሔር እንደውም ሌላ ጸጋ ምን ያደርግላቸዋል? ይጨምርላቸዋል እግዚአብሔርና ሰይጣን በዚህ መንገድ እንደሚፈትን ማወቅ ያስፈልጋልና የቅድስት አፎሚያ ታሪክ ከዚህ ጋር የሚያያዝ ነች። ይቺ ሴት እንግዲህ የኪልቅያ አገር ሴት ነች። አስራኒቆስ የሚባል ባል ነበራት። ሁለቱም የቅዱሳንን በዓል በማክበር በህግ በአምልኮ በመጽናት ይኖሩ የነበሩ በጣም የተከበሩ ባለትዳር ናቸው። የሚያከብሯቸው በዓላት ነበሩ። በድርሳነ ሚካኤል ላይ እንደተቀመጠልን 29ን በዓለ ወልድን ያከብሩ ነበር። የክርስቶስን የተወለደበትን ዕለት ያስቡ ነበረ። እንደገና የእመቤታችንን በዓል ደግሞ በ21 ሁሉ ጊዜ ይዘክሩ የነበሩ ናቸው። ሌላው የቅዱስ ሚካኤል እና አስራኒቆስ በኋላ ታሞ ሊሞት ባለ ጊዜ ሚስቱን አደራ ብሏት ነበር። እነዚህን ሶስቱን በዓላት መዘከርን እንዳታሳቡል አደራ አላት። ይቺ ሚስቱን ደግሞ እባክህ አንተ ከመሄድህ በፊት የምጽናናበትን የቅዱስ ሚካኤልን ስዕል አስለ ስጠኝ ብላ ለምነው አስሎ ከሰጣት በኋላ ያ ጻድቅ አባት አርፏል። ካረፈ በኋላ ይቺ ሴት ሌላ ማግባትና መውለድ ሳያምራት እግዚአብሔርን እያገለገለች የቅዱሳንን ዝክር እያወጣች በአገልግሎት ጽናት ትኖር ነበር እና ይህንን ጽናቷን ሰይጣን አልወደደውም። ስለዚህ ከዚህ አገልግሎት ቅዱሳንን ከመዘከር ሊያስወጣት የሚችል ምክንያት ይፈልግ ነበር። ፈልጎ አንድ ምክንያት አገኘ። እሱም አግቢ ማለት ነው። እየሰማችሁ ነው? ስለዚህ ሰይጣን የሚፈትነን ክፉ ነገር አድርጉ ብቻ እያለ አይደለም። በነገራችን ላይ ከጽድቅ ሊያቀዛቅዘን የሚችል ኃጢአት ያልሆነ እኛን ግን ከጽድቅ ሊያዘገየን የሚችል ሌላ ስራ ካለ መጥቶ እሱን አድርጉ ብሎ መጠየቁ አይቀርም። አማራጩ ሁለት ነው። ቢቻለው ክፉን ነገር እንድናደርግ ይመክረናል። ካልቻለ ደግሞ ኃጢአት የማይመስለውን ግን እኛን ከክፉ ነገር ምን ሊያደርግ ከጽድቅ ሊያርቀን ሊያዘገየን የሚችለውን ነገር እንድናደርግ ምክር ይሰጠናል። እና ሰይጣን የሚነግረን ነገር ኃጢአት ባይሆን እንኳን ለሰይጣን መታዘዝ በራሱ ኃጢአት ነው። እየሰማችሁ? ለሰይጣን መታዘዝ ምንድን ነው? ኃጢአት ነው። አሁን ድንጋዩን ዳቦ አድርገህ ብላ አለው ክርስቶስ። ድንጋዩን ዳቦ ማድረግ ምን ኃጢአት አለ? ምን ኃጢአት አለ? ዮሴፍ እኮ ድንጋዩን ዳቦ አላደረገ? ክርስቶስ ድንጋዩን ዳቦ ቢያድረግ ምን በደል ነበረበት? ግን ለሰይጣን ተአዛዚ መሆን የለበትም። ታዛዥ ነው መባል የለበትም ክርስቶስ። እንዴ ይሄ እኮ ለእኛ እኮ ነው። ስለዚህ ከሰይጣን የመጣ ጥሩ ነገር፣ ምክንያቱም ሰይጣን የሆነን ጥሩ ነገር የሚያስቀድመው ሌላ ለማበላሸት ያቀደው ነገር ስላለ ነው። በሐዋርያት ሥራ ምዕራፍ 16 ላይ ቅዱስ ጳውሎስና ሲላስ ወደ ፊልጵስዩስ ከተማ ሲገቡ አንዲት የሟርት መንፈስ ያደረባት ሴት ከኋላ እየተከተለቻቸው እነሆ የመዳንን መንገድ የሚያሳዩ የልዑል ባሪያዎች እነዚህ ናቸው እያለች ትናገር ነበር። በዚህ ሴት ያደረው ክፉ መንፈስ ነው። ስለዚህ የሚናገረው በእሷ አድሮ ማን ነው? ሰይጣን ነው። ሰይጣን ነው የሚናገረው። ምስክርነቱ እኮ ትክክል ነው። ወደ ፊልጵስዩስ ገቡ። በፊልጵስዩስ ያሉት አብዛኞቹ ጣዖት የሚያመልኩ ናቸው፣ አሕዛብ ናቸው። ስለዚህ ለጳውሎስና ለሲላስ ስራ እኮ ነበረ እኮ የምታቀልላቸው ከላይ ስንመለከተው ማለት ቀደም ብላ መንገድ እየጠረገችላቸው ይመስላል። ያ ክፉ መንፈስ እንደዛ የሚያደርግ ይመስላል። ግን ምን ይላል መጽሐፍ ቅዱስ ላይ? እጅግ ብዙ ቀን እንደዛ ታደርግ ስለነበረ ስለተቸገረ ይላል ጳውሎስ። ምን ስላደረገ? በጣም የሚገርም ነው። የመዳንን መንገድ የሚያሳዩአችሁ የልዑል ባሪያዎች እነዚህ ናቸው የሚለው ምስክርነት ትክክለኛ እንኳን ቢሆን ከሰይጣን ሲመጣ ግን ምን ያደርጋል? ያስቸግራል። አይመችም ከሰይጣን ሲመጣ። ስለተቸገረ ዞር አለና በጌታዬ በኢየሱስ ክርስቶስም እንድትወጣ ምን አደርጋለሁ? አዛለሁ ብሎ ያን ክፉ መንፈስ እንዲወጣ አድርጎታል ያን ክፉ መንፈስ። ስለዚህ ሰይጣን አንዳንድ ጊዜ እንዲህ ቢያደርግ እንኳን ሊደልል ቢሞክር ሊያመቻች ቢሞክር እንኳን ክፋት እንዳለ ከጀርባው ማወቅ ያስፈልጋል። ለዚያ ነው ክርስቶስም ይህን ድንጋይ ዳቦ አድርግ ሲለው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ ምን አይልም አይኖርም ብሎ የመለሰለት ለዚያ ነው። ስለዚህ ሰይጣን ክፉ በማይመስሉ ግን
ከጽድቅ ሊያዘገዩን በሚችሉ በአንዳንድ ነገሮችም ሊፈትነን እንደሚችል ማወቅ ያስፈልጋልና ወደ እርሱ አቀርቡ ያላት ምንድን ነው? በቃ ከዚህ በኋላ ለባልሽም ተስካር ማውጣቱን ተይ። ምክንያቱም ከሞተ በኋላ ምንም አያስፈልገውም። በቃ እሱ አሁን ተመችቶታል። በእግዚአብሔር መንግስት ነው ያለው። በካህን ተመስሎ መጥቶ ነው። በእግዚአብሔር መንግስት ነው ያለው። እሱ አሁን ተመችቶታል። ለእሱ ተስካር አያስፈልገው። አንቺን ብትሆኝ ደግሞ ለራስሽ እኮ ማሰብ አለብሽ። ምን ማድረግ አለብሽ? አግቢ እንጂ ደግሞ አግቢ፣ ልጆቹ ለጂ፣ ልጅ ሳሚ፣ እንደዚህ የሆነች እስከ መቼ ድረስ እያለ በካህን ተመስሎ መጥቶ ይመክራት ነበር። እና ቅድስት አፎሚያ ግን አልተቀበለችውም። በቃ እኔ የመጀመሪያ ባሌ ሞቷል፣ ከዚህ በኋላ በተከተተልም ማንም ማገልገል እግዚአብሔርን ማገልገል ብቻ ነው የምፈልገው አለች። ደግሞ ማግባት እኮ ኃጢአት አይደል? ግን የእሷ ውሳኔ ይሄ ነበር። ሰይጣን ደግሞ ይህን ውሳኔ አልወደደው። በካህን ተመስሎ መጥቶ መከራት፣ እንደገና በሊቀ ጳጳስ ተመስሎ መጥቶ መከራት፣ ምንም ልትሰማው አልቻለች። ከዚያ መጨረሻ ላይ የቅዱስ ሚካኤልን በዓል በምታከብርበት ዕለት ሰይጣን በቅዱስ ሚካኤል ተመስሎ መጣ። ቅዱስ ጳውሎስ እስመ ለሊሁ ሰይጣን ይትመሰል ከመ መልአከ ብርሃን፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል እንዳለው ቅዱስ ሚካኤል መስሎ መጣ። ሰይጣን መጣ እና ጥሩ ነው፣ ጸሎትሽ ተሰምቶልሻል፣ ዝክርሽን አይቻለሁ፣ እና በቃ ከዚህ በኋላ ይበቃሻል፣ አግብተሽ ምን አድርጊ ኑሪያል፣ አግብተሽ ኑሪያል እና ምክሩ ምንም አልጣመትም ቅድስት አፎሚያ። እና ብታየው ደግሞ ለውል ማለት ከእግዚአብሔር ተርኮ ለመምጣቱ አንደኛው ምልክት መላእክት የሚለዩት በመስቀላቸው እና ይሄን ቅዱስ ሚካኤል ነኝ ብሎ የመጣው ግን ሰይጣን በቱ ላይ ምን የለም መስቀል የለም፣ የመስቀል ምልክት የለም። እና ለውል እንዲሆን በእጅ ላይ እኮ በትረ መስቀል የለም። አይ እንደዚህ እንይዛለናል፣ እንደው ለትምህርት እንዲሆን ነው እንጂ ለእናንተ በስል የምታዩት እኛ እንደዚህ ነው የምንይዘዋል። አይ እንደሱ ከሆነ ቤቴ ባለቤት ያሳበልኝ ቅዱስ ሚካኤል ምን አለ? አዎ ስዕል አለ። ስለዚህ ያን ስዕል አምጣና ቅዱስ ሚካኤል ከሆንክ ምን በል ተሳ። በጣም የሚገርም ነው ግን ቅዱስ ዮሐንስ ምን ይላሉ? ወንድሞች ሆይ መንፈስን ሁሉ ምን አትበሉ በሉ እስኪ ምን አትበሉ አትመኑ። እኛ ቅዱስ ሚካኤል ነኝ ብሎ ቢገለጥልን ስዕል ላምጣ ምናምን እንላለን አንልም? ከመቼው ሄዶ እንደ ወጥቼ ተናገርኩ ነው አይደል? አይደል ቶሎ የምትነግረኝን ንገረኝና ወጥቼ ልናገርበት ነው የምንለው። እና ቅዱስ ሚካኤልን ስዕሉን ላምጣና ተሳለም የእሱም ተሳለም ብላ ልታመጣ ስትሄድ ያን ጊዜ ሰይጣን እንዳነቃትና በኋላ ቅዱስ ሚካኤል ከሰይጣን እጅ ነፃ እንዳደረጋት ነው ያየነው። ስለዚህ በነገው ታሪክ ውስጥ በራሱ ሰይጣን አሰራሩ እንዴት እንደሆነ ማወቅ እንችላለን። የመላእክትን ታዳጊነት ጠባቂነትም ደግሞ እናስተውላለን። እና ቅድስት አፎሚያ ቅዱስ ሚካኤል እስኪረዳት ድረስ ያደረሳት የእምነት ጽናቷ ነው፣ ጸሎቷ ነው፣ ቅዱሳንን ማሰቧ ነው። ስለዚህ ከሰይጣን ፍላጻ ለመዳን መጸለይ ያስፈልጋል አያስፈልግም? የቅዱሳንን ዝክር ማድረግ ያስፈልጋል። ቅዱሳንን ማሰብ ያስፈልጋል። እነሱን ማሰብ፣ እነሱን መዘከር፣ እነርሱ ከሰይጣን ጋር የነበራቸውን ጠላትነትና እንዴት እንደተዋጉት እንድናውቅና እንድንረዳ ያደርገናል። ይሄ እውቀት ደግሞ ወደ መዳን የሚያደርስ እውቀት ነውና እግዚአብሔር አምላካችን ከቅዱስ ሚካኤል ረድኤት በረከቱን ይክፈለን፣ ከቅድስት አፎሚያም እንዲሁ ረድኤት በረከቷን ይክፈለን። የሰማነውን በልቦናችን ያሳድርብን።